በስልጣናው የደቡብ ሬዲዮና ቴሌቪዥን ድርጅት ከጅንካ ቅርንጫፍ ጽፈት ቤት ባለሙያዎች በተጨማሪ የአሪ ደቡብ ኦሞና አሌዞኖች መንግስት ኮሙኒኬሽን ባለሙያዎች ተሳታፊ ሆነዋል። ስልጣናው በዋናነት የዜናና አርቲክል አዘጋጃጀት፣ በፕሮግራም ዝግጅትና አርትኦት፣ የዲጂታል ሚዲያ አጠቃቀምና ህግ ትርጉም ዙሪያ የአቅም ግንባታ እንደሆነ ተመላክቷል። የጅንካ ቅርንጫፍ ጽፈት ቤት ዋና ስራ አስኪያጅ አቶ ሙሉዋ ሳቲሳ የጅንካ ቅርንጫፍ ጽፈት ቤት በኤፍኤም 87.8 እና በ90.7 ሬዲዮ ሞገዶች በ13 ቋንቋዎች ስርጭት እያካሄደ እንደሚገኝና ከክልሉ የሚተላለፉ ስርጭቶችን አካቶ በቀን ለ8 ሰዓታት በ88 የሚዲያ ባለሙያዎችና በአስተዳደር ሰራተኞች አገልግሎት እየሰጠ ይገኛል ብለዋል። በ13 ቋንቋዎች ስርጭት ለ8 ሰዓታት እንዲሁም የክልሉ ሊንክ ለ4 ሰዓታት በ88 የሚዲያ ባለሙያዎችና የአስተዳደር ሰራተኞች አገልግሎት እየሰጠ ሲገኝ በማዕከሉ በሚተላለፈው የደቡብ ሬዲዮና ቴሌቪዥን 3ቱን ዞኖችና የማህበራዊ ክላስተርን በመሸፈን ወቅታዊ ዜናና ፕሮግራሞች እንዲሁም የመዝናኛ ፕሮግራሞችን በማስተላለፍ ላይ ይገኛል። በስልጠና ማስጀመሪያ መርሃ ግብር ላይ የተገኙት የደቡብ ሬዲዮና ቴሌቪዥን ድርጅት ምክትል ዋና ስራ አስፈጻሚ አቶ ዘላለም ገነሞ የጅንካ ቅርንጫፍ ጽህፈት ቤት ከጅንካ ዩኒቨርሲቲ ጋር በመተባበር የባለሙያዎችን አቅም ለመገንባት እያደረገ ያለው ሂደት የሚደነቅ ነው ብለዋል። የጅንካ ዩኒቨርሲቲ የምርምርና የማህበረሰብ አገልግሎት ስራዎችን ከመስራት ጎን ለጎን ከሚዲያ ተቋማት ጋር በተለይ ደግሞ የሚዲያ ተቋማትን አቅም ለመገንባት የሚያደርጋቸው ጥረቶች በተለይ ደግሞ ከተቋማችን ጋር በተለያየ መንገድ ተቀናይቶ እየሰራበት ያለው መንገድ በጣም ሊበረታታ የሚገባ እኛም እንደ ተቋም ለዩኒቨርሲቲው ትልቅ እውቅና የምንሰጠው ባለሙያዎች በንቃትና በብቃት ህብረተሰቡ የሚፈልገውን መረጃ በጥራትና በፍጥነት ተደራሽ ለማድረግ እንዲችሉ አቅምን የሚገነባ ስልጠና መሆኑንም ተናግረዋል። በዋናነት ይህ ስልጠና የኮሚኒኬሽን ባለሙያዎችን እንደዚሁም የጋዜጠኞችን የቅርንጫፍ ጣቢያዎችን አቅም መገንባትን ማዕከል ያደረገ ባለሙያዎች የሚሰሩትን ይዘት በብቃት በጥራትና በውጤታማነት ህብረተሰቡ የሚፈልገውን መረጃ በጥራት በፍጥነት በወቅታዊነት ማቅረብ እንዲችሉ አቅምን መፍጠር ማዕከል ያደረገ ስልጠና እንደሆነ በደንብ መረዳት የሚያስፈልግ ነው ማለት ነው። የአሪዞና ዋና አስተዳዳሪ አቶ አብርሃም አታ በበኩላቸው የደቡብ ሬዲዮና ቴሌቪዥን ድርጅት በዞንም ሆነ ከክልላችን አልፎ በሀገሪቱ የህዝቦችን አንድነት በመገንባትና ሀገረ መንግስት ምስረታ ስርዓቶች ውስጥ የፖለቲካና የኢኮኖሚ ሂደቶችን ለማጠናከር በህዝብ ግንኙነትና መረጃ ተደራሽነት ላይ ያደረገው አስተዋጽኦ ከፍተኛ ነው ብለዋል። ላለፉት ጊዜያት በዞናችን ቀድሞ ደቡብ ኦሞ ዞን አብሮ 16 ብሔረሰቦች በነበሩ ጊዜ ማንነቶችን አግልቶ በማሳየት በማንጸባረቅ የአጠቃላይ አካባቢ የመልማት ፖቴንሻሎችን በማሳወቅ በሀገሪቱ ውስጥ ካሉ ሌሎች ብሔር ብሔረሰቦች እኩል እንዲታወቅ አካባቢውን በመገንባት በአስቸጋሪ ሁኔታዎች ውስጥ በመግባት መረጃዎችን ለህዝብ በማቀበል ላለፉት ጊዜያት ሰፊ ስራዎችን ሲያከናውን የቆየ አንጋፋ ግንባር ቀደም የሬዲዮና ቴሌቪዥን ድርጅት ነው። በአሁኑ ወቅት ጠንካራ የሚዲያ ተደራሽነትን ለመፍጠር ከጅንካ ዩኒቨርሲቲ ጋር በትብብር እየሰጠ ያለው ስልጠና ከዚህ ቀደም በነበረው ሚዲያ ስራ ላይ አጋዥ በመሆኑ የሚዲያ ባለሙያዎች ለተጨማሪ ግንዛቤ ስልጠናውን እንዲከታተሉ አሳስበዋል። ኮሙኒኬሽኖች ያለ እውቀት ሲመሩ፣ ያለ ስልጠና፣ ያለ ግንዛቤ ሲመሩ የተሳሳቱ መረጃዎችን በማህበረሰቡ በማቀበል በማህበረሰቡ ውስጥ ትልቅ ጥፋት ሊያስከትል የሚችል ኃይል አቅም ያለው እንደመሆኑ መጠን ደግሞ በመልካም ጎን እውቀት ላይ ተመስርተን በአግባቡ ከተጠቀምን ደግሞ ማህበረሰብን በመገንባት ኢኮኖሚን በማሳደግ ብልጽግናን በማረጋገጥ መረጃዎችን በማቀበል የህዝብ ሰላምና ደህንነት ተጠብቆ እንዲቆይ ከማድረግ አኳያ ያለው አቅም ከሌላው ዘርፎች ከፍ ያለ ነው። በደቡብ ሬዲዮና ቴሌቪዥን ድርጅት የአርባ ምንጭ ቅርንጫፍ ጽህፈት ቤት ኃላፊ አቶ ጉጃ ጉሜ በጅንካ ቅርንጫፍ ጽህፈት ቤት ለሚዲያ እድገትና ለውጥ ስልጠናው ወሳኝ መሆኑን ጠቁመው ከጅንካ ዩኒቨርሲቲ ተሞክሮ በመውሰድ ሁሉም ዩኒቨርሲቲዎች የሚዲያውን ዘርፍ እንዲደግፉ ጥሪ አቅርበዋል። የጅንካ ዩኒቨርሲቲ አሁን ይህንን መድረክ ደግሞ በማዘጋጀት ትልቁን ድርሻ ያዘው ይሄ ዩኒቨርሲቲ በዚህ ይቀጥላል፣ ይደግፋል የሚል እምነት አለኝ። ሌሎቹ ዩኒቨርሲቲዎች ባሉበት እንደዚሁ ድጋፋቸውን የሚቀጥሉ ከሆነ ሚዲያው ለህዝቡ የሚያስፈልገው መረጃ ያደርሳል። ስልጠናው ለ3 ተከታታይ ቀናት የሚሰጥ እንደሆነም ተገልጿል።